እዚህ ቪዲዮ ላይ የምናየው አንድ የተሰጠን ኦብጀክት ላይ የሆነ ያክል ኃይል አፕላይ ሲደረግበት እና ያ የራሱ የሆነ ማስ ያለው ኦብጀክት ቢሆን በምን አይነት ሁኔታ አክስለሬት ሊያደረግ ይችላል የሚለው ነገር ሊያሳይ የሚችል ኤግዛምፕል ነው ስለዚህ ኤግዛምፕሉ ምንድን ነው የሚለን ኤትሮሊ ኦፍ ማስቲኒ ኬጂ ወዝ ኦሪጂና ይለናል እያለን ያለው ምንድን ነው አንድ 20 ኪሎ የሚመዝን ጋሪ መጀመሪያ ላይ ቆሞ ነበር ይለናል ን ምን ላይ ነው የቆመ ሁን ስሙዝ ሆሪዞንታል ሰርፌስ ስለዚህ ስሙዝ የሆነ ወይም ደግሞ ወጥ የሆነ ሆሪዞንታል ሰርፌስ ላይ ወይም ሆሪዞንታል ወለል ላይ ቆሞ ነበር ይለናል ን ባይ ሃው ማች ዊል ኢት አክስለሬት ፍ ፑሊንግ ፎርስ ኦፍ ፎ ኒውታን አፕላይድ ን ኢት ስለዚህ በአግድም ሁኔታ እሱ ላይ አርባ ኒውተን ሀይል አፕላይ ብናደርግበት ምን ያክል አክስለሬት ያደርጋል ወይም ደግሞ ምን ያክል አክስለሬሽን ይኖረዋል ነው የሚለን ስለዚህ ኦብጀክቱ እንደምታዩት ነው ዚጋ ለምሳሌ አንድ ሰው ይህንን ጋሪ ሀያ ኪሎግራም የሚመዝን ጋሪ በአርባ ኒውተን ሃይል ቢስበው ምን ያክል አክስለሬት ሊያደረግለት ይችላል የሚለውን እኒ ለምሳሌ እዚጋ እንደምታዩት አኒሜት ይደረጋል ልጁ ልክ ሳበው ስለዚህ እየሳበው ነው ይሄዳ ስለዚህ በአርባ ኒውተን ኃይል ይህንን ሃያ ኪሎ ግራም የሚመዝን ጋሪ በሚስብበት ጊዜ እንደምታዩት የፍጥነት ለውጥ አምጥቷል ይህ የፍጥነት ለውጥ ደግሞ አክሰለሬሽን ነው ስለዚህ ወይም ደግሞ ሽምጠጣ ያል የምንጠራው ነገር ነው የሚሆነው ስለዚህ ይሄ ሽምጠጣ ምን ያክል ነው የሚለውን ፓርት የምናይበት ክፍል ነው የሚሆነው ሰው እዚህ ጋር በደንብ ተመልከቱት ኃይሉ ተሰጥቶናል የኦብጀክቱ የሚመዝነው ማሱ ተሰጥቶናል ስለዚህ ሁለቱ ነገሮች ተሰጡና ሶስተኛው የማይታወቀው አክሰለሬሽን ነው ስለዚህ ይህንን አክሰለሬሽን ካልኩሌት አድርጉ ወይም ደግሞ ሶልቭ አድርጉ ነው የሚለው ስለዚህ እንደዚህ አይነት ጥያቄዎችን ስንሰራ በመጀመሪያ ደረጃ ማድረግ ያለብን ምንድነው አጠቃላይ ጥያቄውን ቪዥዋላይዝ አድርገን ስለዚህ የተሰጡ ነገሮች ምንድን ናቸው የተጠየቀው ነገር ምንድን ነው ስለዚህ እነዚህ የተሰጡትንና የተጠየቁትን ነገሮች ማገናኘት የሚችል ፎርሙላ ወይም ማገናኘት የሚችል ቀመር እንዴት አድርገን ልናገኝ እንችላለን የትኛውን ፎርሙላ መጠቀም አለብን የሚለው ደግሞ ሁለተኛ ስራች ነው የሚሆነው ብዙ ቪዲዮዎችን እና በሰራችሁ ቁጥር ብዙ ነገር ስለምታገኙ በቀላሉ መስራት እንችላለን ማለት ነው ስለዚህ አሁን ወደ አሰራሮቹ እንግባ ስለዚህ እንደምታዩት ነው መጀመሪያ ምን ጊዜ የምናደረገው ጊቭን ወይም የተሰጠ ብዬ ማውጣት አለብኝ ምን ምን ነገሮች ናቸው የተሰጡን የሚሉትን እናያለን ስለዚህ ከተሰጡ ነገሮች ውስጥ የመጀመሪያው ዚጋ እንደምታዩት ምን ያሳይናል ማስ 20 ኪሎ ግራም ነገር አለኝ ስለዚህ ኤም ስ ቲዮኒ ኬጂ ብዬ እጽፋለሁ ማለት ነው ኤም ዚ ኳልስ ቱ ቲዮኒ ኬጂ ወይም ኪሎግራም ብለን እንጽፋለን ሌላስ ምን ተሰጥቶናል ዚጋ ሌላኛው ደግሞ ምን ተሰጥቶናል ሆሪዞንታሊ የሚጎትት ወይም ደግሞ ፑል የሚያደርግ ምን ተሰጥቶናል አርባ ኒውተን ፎርስ ኦፍ ፎርቲ ኒውተን የምትላለች እዚች ስለዚች ምንድነች ማለት ነው ፎርስ ነች ስለዚህ ፎርስ ኢዝ ኢኳልስ ቱ 40 ኒውተን ብዬ እጽፋለሁ ማለት ነው በዛውም እያያችሁ የቴት ቦታ ላይ የተሰጡ ነገሮች እንዳሉ እዚህ ጋር ማየት ትችላላችሁ ሰው ፎርቲ ኒውተን ብዬ እጽፋለሁ ማለት ነው ሁለቱን ከወሰድኩኝ በኋላ ሌላ የተሰጠ ነገር የለም ስለዚህ የተሰጠውን ከጨረስን በቀጥታ የምንሄደው ወደ ተጠየቀው ነገር ነው ምንድነው የተጠየቅ ነው የሚለውን ነገር እንድናይ ነው ማለት ነው ስለዚህ ማስና ፎርስ ጋር ተሰጠውን ነበረ አሁን ሪኳርድ ብለን እንጽፋለን ማለት ነው ስለዚህ ሪኳርድ ብለን ስንጽፍ ወይም ደግሞ የተጠየቀ ብለን ማውጣት እንችላለን ምንድነ የቅነውየቅ ነው ምንድነው ስለዚህ ሃ ማ ል አክለሬት ነው የሚለው ምን ያክል እያለ ነው ያለው ማለት አክለሬት እያረጋልነው እያለን ያለውማለትነ ስያ ል ሬት የምትለዋል ችን ከያዋ ስለቅ አሬሽን መሆኑ ግልጽ ነው ማለትነው ስለዚህ አክሰለሬሽን ስንት ነው ብለን እንጽፋለን ማለት ነው እንደዚህ ስለዚህ አክሰለሬሽን ስንት ነው ብለን ከጻፈን በኋላ ምን እናደርጋለን ማለት ነው አሁን ስለዚህ ይሄ ተሰጣለ አሰራሩ ወይም ደግሞ ሶሉሽኑ ምን ይመስላል የሚለውን እኔ ስለዚህ ይሄን ነገር ለመስራት ምን ምን ማድረግ እንችላለን አሁን እነዚህን ለማዘጋጀት በመጀመሪያ ደረጃ ፎርስ is equal to የሚለን የኒውተን ሰከንድ ህግ አለ ያ ከእነዚህ ሶስት ፓራሜትሮች ውስጥ ሁለቱ ከታወቀ አንዱን ካልኩሌት እናደረግበታለን ስለዚህ ኒውተን ሰከንድ ለው ነው ይሄንን የሚለን ስለዚህ የኒውተን ሰከንድ ለው ፎርሙላን በመጠቀም መስራት እንችላለን ማለት ነው ስለዚህ እሱን እንስራ አሁን እዚህ ጋር ካያችሁት ከሶስቱ ፎርሱ ተሰጥቷል ማሱ ተሰጥቷል ማየታው አክስለሬሽን ብቻ ነው ስለዚህ አክስለሬሽን ለማወቅ ምን እናደርጋለን ማለት ነው ይህንንም ለማስ ይሄኛውም ለማስ ብናካፍለው እዚህ ጋር እንደምታዩት ማሱ በማሱ ይጠፋልንና ከዛ በኋላ ምን ብቻ ትቀራለች ማለት ነው አክሰለሬሽን ብቻ ትቀራለች ስለዚህ አክሰለሬሽን እዚ ፎርስ ኦቨር ማስ ነው እናረጋው ማለት ነው ስለዚህ ምን ጊዜም ፎርስ እና ማስ ከተሰጣቸው አክሰለሬሽኑን ለማግኘት ፎርሱን ለማስ ማካፈል ነው ስለዚህ እዚ ጋር ድራይቭ አረግ ነው ማለት ነው ኢኩዌሽኑን አመጣ ማለት ነው ስለዚህ አክሰለሬሽን እዚ አሁን ፎርስ ኢዝ 40 ኒውተን አይደል ጋር ስለዚህ 40 ኒውተን ሲካፈል ማስ is 20 kg 20 ስለዚህ 20 ኪሎግራም ብለን እዚህ እንጽፋለን ማለት ነው so ካደረግን በኋላ እንደምታዩት ነው አርባ ለ ሲካፈል ስንት ነው የሚመጣው 40 over ነው የሚመጣው ስለዚህ ኒውተንን መጀመሪያ እንፃፈው ስለዚህ ኒውተንን ስንጽፈው ኒውተን ማለት ደግሞ ኪሎግራም ታይምስ ሜትር ፐር ስኩዌር ነው ለ20 ኪሎ ግራም እንሰራለን ማለት ነው ኒውተንን በትን ከዛ በኋላ ኪሎ ግራም ይችን ኪሎ ግራም ስታጠፋለን አርባን ለሀያ ማካፈል ደግሞ ሁለት ነው የሚመጣልን ስለዚህ መጨረሻ ላይ አክለሬሽናችን ሁለት ሜትር ፐር ሰከንድ ይመጣልናል ማለት ነው ስለዚህ ምንጊዜም ቢሆን አክስለሬሽናችንን ስንሰራ እንደዚህ አድርገን መስራት እንችላለን ስለዚህ መጨረሻ ላይ የምትቀረን ዩኒት ያው እንደምታያት ነው ሜትር ፐር ሰከንድ ተቃረናለች ስለዚህ አርባን ለሀያ ስናካፍለው ሁለት ነው የሚመጣው ከፈለጋችሁ ዜሮን በዜሮ አጣፉት መጀመሪያ ላይ ስለዚህ አራትን ለሁለት ስታካፍሉት ሁለት ይመጣል መጨረሻ ላይ ሁለት ሜትር ፐርሰከንድ መጣ ማለት ነው ስለዚህ አክስለሬሽናችን ሁለት ሜትር ፐርሰከንድ ሰከንድ ይመጣል ይህ ደግሞ መልሳችን ይሆናል ማለት እንደተጠየቅ ነው ጥያቄ መልስ ይሆናል ስለዚህ ከዚህ በኋላ ፎርስና እና ማስ ከተሰጠ ፎርሱን ለማስካካፈላችሁት አክስለሬሽን ታገኛላችሁ በዚህ መሰረት መስራት ይቻላል ማለት ነው